Mesrat Sport. Mesrat Sport. Mesrat FM 101.1. Kemansur Abdulkani gar bemetebaber. Mesrat Sport. የኮፓ አሜሪካ ፍጻሜ ነገ ለሊት ይደረጋል 9 ሰዓት ላይ እንዲሁም ደግሞ እሁድ ደግሞ ምሽት 4 ሰዓት ላይ የዩሮ 2020 ፍጻሜን ያገኛል እሱን በእሁድ ፕሮግራማችን ጧት 2 ሰዓት ላይ በሰፊው ምን መለከቶን የሚሆነው ግን ለፍጻሜ የደረሱት ደግሞ سنመለከት 33 ጨዋታዎችን ሳይሸነፍ ጣሊያን ለዩሮ ፍጻሜ ደርሷል አርጀንቲናም እንደዚሁ 19 ጨዋታዎችን ያለመሸነፍ ግስጋሴ አድርገው በለኮፓ አሜሪካ ፍጻሜ ደርሳለችና የሁለቱን ግስጋሴ ስትመለከት ያለመሸነፍ ግራሚ ነውና በጣሊያንም በኩል ቀላል አይደለም 33 ጨዋታዎችን ሳይሸነፉ ለፍጻሜ አርጀንቲና 19 ጨዋታዎችን ስለዚህ በኮፓ አሜሪካ ደግሞ የሚገናኙት አርጀንቲናና ብራዚልም እንደውም ብዙዎች በኮፓ አሜሪካ ይሻላል አርግምት ለፍጻሜ እና ምድብ 1 ምድብ 2 ብራዚል እና አርጀንቲና ሲደረደሉ ያው ፍጻሜ ላይ እንግዲህ ብራዚል እና አርጀንቲና ይገናኛሉ ተብሎ ግምት ተሰጥቶ ግምቱ የተሳካ ይመስላል እንደውም ውድድሩ ያስፈልግም ነበር ቀጥታ ሁለቱን ቢያጫውቷቸው ይሻላል አላላ በአርጀንቲና በኩል እንግዲህ ሊዮኔል ሜሲን ስናስቀምጥ 4 5 6 ብለን ቁጥር ልሰጠው እንችላለን 6 ጨዋታዎችን አድርጎ 4 ጎል አሲስት አድርጎ 4 ጎል አግብቶ 5 አሲስት አድርጎ በጎልም በአሲስትም እየመራ ነው በኮፓ አሜሪካ እንዲሁም አርጀንቲና ካስቆጠረቻቸው 11 ጎሎች በ9ኙ ሜሲ ያስተዋጽኦ ያለበት ነው በ9ኙ ኔማር በ6 ጨዋታ 2 ጎል አግብቶ 3 አሲስት አለው ሜሲ የመጀመሪያውን ዋንጫ ከአርጀንቲና ጋር እንዲያገኝ ምርጡ አጋጣሚ ይሄ የነገው የፍጻሜ ሌሊቱ ጨዋታ ነው ኔማር የጓደኛውን የዘውትር ህልም ያጨልም ይሆን የተጋጣሚዎች ወቅት አይብቃልስን በሰፊው እንመልከት ሊዮኔል ስካሎኒ የአርጀንቲና ብሔራዊ ቡድን አሰልጣኝ የ43 ዓመቱ የቀድሞ ተጫዋች እንዳልኩ ለ19 ጨዋታ አልተሸነፈም የማርሴሎ ቤልሳን ከ2000 እስከ 2004 ድረስ ያስመዘገቡትን የ18 ጨዋታ ያለማሸነፍ ጉዞ ክብሮሰን አሻሽሏል። ነገር ግን ዘላለም ስካሎኒ የሰራው ቡድን አርጀንቲናውያንን የልብ ልብ የሚሰጥ በማጥቃት በኩል የማይተች በማጥቃት በኩል እንከን የለሽ የተባለ ቡድን አይደለም። ጥንቃቄ ያበዛል ችግሮች አሉበት ጥንቃቄው አሁን ከሜሲ በስተጀርባ ያለውን አሰላለፍ ካየ ጀርመን ፓዜላ እና ኒኮላ ኦታሜንዲ ሁለቱ የመሃል ተከላካዮች ናቸው ጊዶ ሮድሪጌዝ እና ሊያንድሮ ፓሬዴስ ደግሞ ሁለቱ የመሃል አማካዮች ናቸው የኋለኞቹ ፈጣን አጥቂዎች ካገኛቸው ይረበሻሉ እንደነው ኦታሜንዲ ያለው ኦታሜንዲ እና ፓዜላ አሁን የአርጀንቲና ሚዲያ ትችት ይሄ ነው ከነሱ ፊት ያሉት ታዲያ በእነዚህ በሁለቱ የመሃል ተከላካዮች አስተማማኝ አለመሆን ምክንያት እና ለሜሲም ደግሞ የኋላ ደጀን ለመስጠት ሮድሪጌዝ እና ፓሬዴስ ደግሞ ወደፊት ገፍተው አይጫወቱም እና በማጥቃት በመከላከል ላይ የአርጀንቲና ቡድን ያለበትን የሚዛን መፋለስ ያሳያል። በነገራችን ላይ አርጀንቲና ብሔራዊ ቡድን እና የአርጀንቲና ሚዲያ ሆድና ጀርባ ሆነዋል። በዚህና በሌሎች ምክንያቶችም ቡድኑን ይተቻሉ ሚዲያዎቹ። ለግማሽ ፍጻሜው እንደውም ወደ ፍጻሜው ማለፋቸውን ሲያረጋግጡ የአርጀንቲና ተጫዋቾች ሲዘምሩ የነበረው መዝሙር ላይ ጋዜጠኛ የቱንም የፈለገውን ቢልም ፈለገውን ቢያወራም እኛ አልፈናል የሚል እንዲህ አይነት መልእክት ያለው መዝሙር ነበር። ከሚዲያው ጋር ልዩነቶች አሉ። አሁን እንግዲህ ይሄንን ለምንድን ነው በዚህ የተነሳውት ዳርማጆች ሜሲ እና ኔይማር ስንል የላቲን አሜሪካ የወቅቱ ሁለቱ ትልልቅ ተጫዋቾች የየሀገራቱ ወይም አንደኛ ሜሲ ካልካን ሁለተኛ ኔይማር ልትል በወቅቱ በዚህ ዘመን በቡድኖቻቸው ውስጥ ያላቸው ቁልፍ ቦታ የቡድኖቻቸውን የጨዋታ ስልት አሰልጣኞች ተገደውም ቢሆን እንዲያስተካክሉላቸው ያደርጋሉ።
ሜሲ ባይኖር ብለህ አስብ አርጀንቲና እንዴት ነው የምትጫወተው? ኔይማርስ ባይኖር ያለ ኔይማር ኮፓ አሜሪካ 2019 ላይ ውድድሩ ከመጀመሩ በፊት ተጎርቶ ስለነበረ አልተሳተፈም። ደግሞ ብራዚል አሸናፊ ሆናለች በ2019። እዛ ላይ የነበረው የቲቼ ቡድን እና አሁን ያለው የቲቼ ቡድን ከኔይማር ጋር አንድ አይደለም። አርጀንቲና ከኔይማር ጋር ማን ብራዚል ከኔይማር ጋር ያለ ኔይማር ልዩነት አላት። ልክ እንደዚሁ በአርጀንቲና ሜሲ ሲኖርና ሜሲ ሳይኖር አንድ አይደለም። እንዲህ አይነት ትልልቅ ተጫዋቾች ሲኖሩ የቡድኑን አጠቃላይ እንቅስቃሴ በእነሱ ዙሪያ ይገነባል። የሚያጠነጥነው እነሱ ዙሪያ ይሆናል። ለእነሱ ተብሎ የሚወሰዱ ውሳኔዎች ይኖራሉ። ብራዚልም በዚሁ ትታማለች። ይሄ ዘንድሮ ቡድኑ ከኋላ ጥብቅ ነው። ተከላካዩ በጣም የተደራጀ ነው። ቅድም አድማጫችን እንዳለው እንደ ልብ ጎል አይገባበትም። ይሄ ብቻ አይደለም፣ ተጋጣሚ ኳስ በሚይዝበት ጊዜ ዘላለም ከኋላ ያሉት አራቱ እንዲሁም የተደራጀ መከላከል ብቃት ነው ያላቸው፣ በደንብ ተሰርተዋል። ግን ደግሞ ከፊትም ያሉት አማካዮችም ወደ እነሱ ይጠጉና አጥበው ይከላከላሉ። ይሄንን ጠርምሶ ለማለፍ አስቸጋሪ ሆናል። የሜሲ የቅዳሜ ሌሊቱ አሁን ትልቁ ፈተና ይሄ በመስመሮች መካከል ያስገቡትና ሜሲን ያው ነፃነት ስላለው እዛም እዚህም እዛም ስለሚገባ በጥብቅ አጥሮ ያስቀምጡታል። ኳስ በሚይዝበት ጊዜ አይሰጡትም፣ ይገጩታል። አስር ጊዜ እንደዚህ ይሆናል ተብሎ ነው የሚታሰበው። ቅድም እንዳልከው ብራዚል ካሴሚሮን ታሰልፋለች። ካሴሚሮ ደግሞ ሊዮኔል ሜሲ ካሴሚሮ በላሊጋ ላይም በደንብ ይተዋወቃሉ እና ካሴሚሮ ለተከላካይ ክፍሉ የሚሰጠው ሽፋን ብቻ ሳይሆን የቡድኑ የኋላ ክፍል አደረጃጀት ለአርጀንቲና አጥቂዎች አስቸጋሪ ነው የሚሆነው። ግን ሁለቱም ባይኖሩ የቡድኖቹ አጫወት ከዚህ የተለየ ይሆን ነበር፣ ለቀቅ ያለ ይሆን ነበር። 2019 ላይ እኮ ብራዚላዊው ፍሌር ያለው ይሄ አለ አይደል፣ የላቲን እግር ኳስ የብራዚል የሳምባ ጣዕም ያለው ጨዋታን ይጫወታል የቲቼ ቡድን ተብሎ ነበር። ኔይማር ሲመጣ ግን ሌላውን ጠበቅ ያደርጉና ለእሱ ነጻነት ይሰጣሉ። አርጀንቲናም እንደዚሁ ሌላውን ጠበቅ ያደርጉና ለሜሲ ነጻነት ይሰጣሉ። ይሄን በሚያደርጉበት ጊዜ ታዲያ አርጀንቲናውያን ከኋላ ሌላም ችግር ስላለባቸው ሁለቱ አማካዮች ወደፊት እንደ ልብ ተጠግተው እንዳይጫወቱ ያስገድዳቸዋል። አንድም ለሜሲ ተብሎ ኋላውን ደጀን እንዲሆን ያለ እሱ ነጻ ሚና ስላለው። ብዙ ጊዜ ተጫዋቾች ነጻ ሚና ከሰጣቸው ከበስተጀርባ ደግሞ የመከላከል ደጀን ታረግላቸዋል። ከእነርሱ የሚቀማ ኳስ ካለ ቶሎ ለማቋረጥ እንዲያመች ማለት ነው። ብራዚሎች መልሶ ማጥቃትን ለመከላከል በሚል ኳስ እንደተቀሙ ስብስብ ነው የሚሉት። ከኋላ ማፈግፈግ ላይሆን ይችላል የግድ ዘላለም፣ ግን ሰብሰብ ይላሉ፣ ስፔሶችን ያጠባሉ፣ ተጋጣሚ በመልሶ ማጥቃት እንዳይመታቸው። መልሶ ማጥቃቱ ፕሮግረስ ሳያረግ ገና መልክ ሳይዝ ከተነሳበት ለማቋረጥ ጥረት ያደርጋሉ። እና ሁለቱም ቡድኖች ታዲያ ይሄ አላቸው ጥንቃቄ። በፊት እኮ ላቲን አሜሪካ የብራዚል እግር ኳስ ሲባል በተለይ ከ1994 ከ1990 በፊት ውበት ነው አይደል? ወደ አእምሮ የሚመጣው ውብ ጨዋታ፣ ብራዚላውያን ፉትቦልን ኩለውታል፣ አሳምረውታል፣ እንግሊዞች ፈጥረውት ሊሆን ይችላል፣ ብራዚል ውስጥ ደግሞ ሌላ ውበት ተሰጥቶታል እየተባለ ዓለም ብራዚልን የሚያየው በዚህ ነበር። ከጊዜያት ጋር ለመራመድ ግን ራሳቸውን አጀስት አደረጉ፣ አስተካከሉ። 94 የዓለም ዋንጫን ያሸነፉት ከ1970 በኋላ ለመጀመሪያ ጊዜ ነው፣ ከ24 ዓመታት በኋላ። በቃ ብራዚልና ዓለም ዋንጫ ተለያዩ፣ ትውልድ እያለፈ ነው በተባለበት ሰዓት ላይ አሜሪካ ላይ ዋንጫውን አነሱ። ዋንጫውን ሲያነሱ ግን በብራዚላዊ መንገድ አልነበረም፣ እንደ ዱንጋ አይነት ተጫዋቾችን እያሰለፉ። ይሄ እንግዲህ ከ1982-86 ቡድን ጋር ሲተያይ መቼም በውበት ሰማይና ምድር እዛና እዚህ ያሉ ጥግና ጥግ ላይ ያሉ ሁለት አይነት የተለያየ ስታይል የሚጫወቱ ቡድኖች ናቸው። ያኛው የሰማኒያዎቹ የቴሌ ሳንታና ቡድንና ይሄኛው የአልቤርቶ ፔሬራው የ94ቱ እና ከዛም በኋላ ካየህ ብራዚላውያን እንደ ሮናልዲኖ አይነት ተጫዋቾችን አውጥተዋል። እንደ ሮናልዶ አይነት አጥቂዎችም ተአምር
ተአምራዊ ዓለምን ያስደመሙ አጥቂዎችን አፍርቷል። ግን ውበት ያለው ጨዋታ ላይ ግን ብራዚላውያን ቀድሞ በሚጫወቱበት ግን አይነት አይደለም። ቀድሞ በሚባልበት በሚታወቁበት ከነ ፔሌ ዘመን በኋላ እስከዛ እስከ 94 ድረስ ብራዚል ሲባል ውበት ነው የሚታየው። አሁን እንደዚህ አይደለም። አሁን ዲስትሮየሮችን በብዛት አፍርቷል። አይው ካሴሚሮ ይያልን ነው። የበፊቶቹ እንዲህ አይነት ዲስትሮየሮች አልነበሯቸው። ራሳቸው የነ ፋልካው የነ ኤደር የነ ዚኮ የሚጣፍጥ አለ አይደል ተሰጧቸው ከኳስ ጋር ያላቸው በውበት የታጀበ ብቃት የሚጎላባቸው ተጫዋቾች ናቸው። እነ ያ 82 86 ላይ የነበረው ቡድን እነ ጁኒየር ተከላካይ አማካዮች ሆነዋል ናቸው ግን ዲስትሮየሮች አይደሉ። በመጫወት ከኳስ ጋር ምቾት የሚሰማቸው አማካዮች ሆነው ሲጫወቱታል። አሁን ብራዚልም አርጀንቲና በዚህኛው በኮፓ አሜሪካ የተለያየ ጨዋታ ስልት ቢኖራቸውም የሚያመሳስላቸው ነገር ግን ለነዚህ ለሁለት ከዋክብት ተጫዋቾቻቸው ታክቲካቸውን ማስተካከላቸው ነው። እንዳልከው ሊዮኔል ሜሲ 4 ጎል አስቆጥሯል። ብዙ አሲስት አለው በሊጉ በውድድሩ ላይ በጎልም በአሲስትም ይመራል። ኔማር 2 ጎሎች አስቆጥሯል፣ 3 አሲስት አስመዝግቧል። ሁለቱም የመጀመሪያ ሲኒየር የብሔራዊ ቡድን ዋንጫዎቻቸውን ፍለጋ ነው ለፍጻሜ የሚጫወቱት። ሊዮ 3 የኮፓ ፍጻሜና አንድ የዓለም ዋንጫ ፍጻሜ ላይ ቢሳተፍም ግን ዋንጫ ማሸነፍ አልቻለም። ኔይማር 2019 እርሙን ባይኖር ኮፓ አሜሪካን ብራዚል አሸነፈችና ከብራዚል ጋር ኮፓ አሜሪካን አሸንፏል እንዳይባል ሆነ። በጉዳት ምክንያት ነው ካቅም በላይ ይሄኛው የሰባት ለአንዱ ማለት ነው ሩኮ ተቀመጠ። እድለኛ ነው እድለኛ ነው በጣም አልተወቀሰም በሱ ላይ ጉዳት ላይ ስላል ነበር ጉዳት ላይ ስላል ልክ ነው። ሁለቱም እንደውም እሱ ቢኖር ኖሮ እንዲሆን እንዳይሆንም ነበር ይባል ተባለ። ሁለቱም በኦሎምፒክ ወርቅ አግኝተው በመደርደሪያዎቻቸው ላይ የወርቅ ሜዳሊያ አላቸው በ2008 እና በ2016 ኦሊምፒክስ ላይ። ኦሎምፒክ አለን በዋና ቡድን ግን ዋንጫ የለንም እየተባባሉ ነው አሁን ሰሞኑን ከተደዋወሉ የሚነጋገሩት። እንደውም እኮ የዓለም ዋንጫ በተለይ ከጀርመን ጋር ለፍጻሜ ደርሰው በተሸነፉበት ወቅት ምን ያህል ግብ ጠባቂ እንደጎዳቸው አሁን ያዩት ኢሚላኖ ማርቲኔዝን ሲመለከቱ እና የማርቲኔዝ ጥንካሬን አሁን ሲመለከቱ ለካ ኢሚሊያኖ ማርቲኔዝ ምን ያህል ያን ለዓለም ዋንጫ ምን አለ በነበረ ያን አርሰናል ማልሰለፈ እድሉን አላገኘም ነበር ያን ምን ቁጭት እኮ አይቀርም እኮ ምን ነው እንዲህ ሆነ በእግር ኳስ በቃ አሸናፊ ቡድኖች ብቻ የመጨረሻ ዓለም ሻምፒዮን የሆኑ የዓለም የአውሮፓ ሻምፒዮን የሆኑ ቻምፒየንስ ሊግን የመሳሰሉ ትልልቅ ውድድሮችን ያሸነፉ ቡድኖች እንኳን ሳይቀር እንዲህ ሆነ ኖሮ የሚሉት ነገር ይኖራል። 2019 ላይ ኮፓ አሜሪካ ብራዚል አሸነፈች አይደል? ብራዚላውያን ደስ ይላቸዋል። የኔማር ደጋፊዎች ግን ምን አለ ኔማር ኖሮ ቢሆን ኖሮ ይላል። የሮናልዶ የብራዚሉ ትልቁ ሮናልዶ የሱ ደጋፊዎች 1994 ያለ ዋንጫ ላይ ምን ነው ተሰልፎ ቢሆን ኖሮ ይላሉ። እንደዚህ በቢሆን ኖሮ ቁጭቶች አሉ። ማራዶና ምን አለበት በ1978 ያለ ዋንጫ ሜኖቲ መርጣውት ቢሆን ኖሮ። ይሄ ደግሞ በጣም የተባለው መቼ መሰለ 1990 ያለ ዋንጫ ለፍጻሜ ደረሰ ዲየጎ ማራዶና እና አርጀንቲና ደረሱ። ማራዶና ያንን ዋንጫ ቢያሸንፍ ኖሮ ከጀርመኖች ላይ ነጥቆ ቢሆን ኖሮ 1986 እና 1990 ያለ ዋንጫ ሁለት ያለ ዋንጫ አሸንፏል ይባል ነበር። ስለዚህ የማራዶና አድናቂዎች ከፔሌ በላይ ነው ብለው የሚከራከሩ 78 ላይም ሜኖቲኮ መርጣውት ቢሆን ኖሮ አርጀንቲና 78 ላይ ሻምፒዮን ስለሆነች ሶስት ዋንጫ ይሆንለት ነበር ብለው ተቆጭተው ነበር። ግን ያኔ ምሽቱን ጀርመኖች አሸንፏቸውና ማራዶናን አስለቀሱ ዋንጫ ሳያገኝ ቀር። ዲየጎ አሁን በህይወት የለም አንድ ዋንጫ ብቻ ያለ ዋንጫ። እንደ ፔሌ ያሉት ደግሞ ተጫዋቾች ሶስት ዋንጫ እንደሱ ያለ ተጫዋች እንኳን የለም። ሶስት ዋንጫ ያለው የለም ኮፓ የለውም እንጂ ሶስት ዋንጫ እንኳን አለ። እስካሁንም ማንም ይሄንን ሊያሳካው አልቻለም። 34 ዓመት ሞልቶታል ሜሲ። 29 ዓመቱ ነው ኔይማር። የሜሲ ነገር የደበዘዘ ችሎታው ሳይሆን እድሜው እየገፋ ፀሐይ እየጠለቀች ነው ያለው። የኔይማርም ሩቅ አይደለም። 30ዎቹ ውስጥ ሊሻገር አንድ እርምጃ ነው የቀረው። ሜሲ 10 የላሊጋ ክብሮችን አግኝቷል። 4 ቻምፒየንስ ሊግ
ስድስት ባሎን ዶር ጧት እንዲያውም ይሄንን የፌስቡክ መዋያ ስጽፍ ስድስተኛ ባሎን ዶሩን ሊዮኔል ሜሲ ያሸነፈ ሲሆን በየጽፍ ያለው ተከታታይ አረ ሰባት ነው ስድስት ዋንጫ ስድስት ባሎን ዶር እንዳሸነፈ ታውቃለህ ግን ስትናገርም ስታቀርብም ስትጽፍም እንዲህ አይነት ስህተቶች ይመጣሉ። ወዲያውኑ ላረሙን አድማጮች አመሰግንኩኝና አስተካከልኩ። ሌላ ነገር ነው ያመጣው ወደ 10 አካባቢ ይመስለኛል አስተያየቶች ወዲያውኑ የተጻፉት ስድስት ባሎን ዶር ነው ያሸነፈ። ይሄን ማን ያሳካ ይሆን? ይሄን ለማሳካት ቅርብ ርቀት ላይ ያለው ክርስቲያኖ ሮናልዶ ነው። ሮናልዶ ደግሞ ይሄ ውድድር ዘመን ላይ አንድ ኮፓ ኢታሊያ ካልሆነ በስተቀር ምንም ያሸነፈው ነገር የለም። ከፖርቱጋል ጋር አመርቂ ውጤት ሊያስመዘግብ አልቻለም። በዩሮ 20 ዩቬ የጣሊያን ሻምፒዮን መሆን አልቻለም። የጥሎ ማለፍ ዋንጫ ብቻ ደግሞ በቂ አይደለም። በግል እንኳን የጎል አስቆጣሪነት ክብር ቢኖር ለባሎን ዶር በቂ አይደለም። ሌቫንዶቭስኪ ከዛ በላይ ሰርቷል። እንደዛማ እኮ 41 ጎል አስቆጥሯል። አዎ ሜሲ 6 ባሎን ዶር አለው ለሰባተኛ ነው። ሆን እንግዲህ ደጋፊዎቹ ሰባተኛውን ባገኘ ማለት ሜሲ ሰባተኛውን ካገኘ ግን በቃ ሮናልዶ ይደርስበታል ብያላስብ። ሁለት ይሆናል ልዩነታቸው። ሁለት ባሎን ዶር 36 አመት ላለፈው ክርስቲያኖ ከዚህ በኋላ በጣም ነው የሚከብደው። የሚሆን ነገር አይሆን ይመስላል። አይከባድ። አዎ በጣም ይከብዳል። ውድድሩም እድሉ ጠባብ ነው የሚሄደው። እድሜውም እየገፋ ነው የሚሄደው። ክፉነቱ ደግሞ ይሄ እድሜ ከዚህ በፊት የሌለብህን ባህሪ ሊያመጣብህ ይችላል። አንድ ከባድ ጉዳት አርግበትና ቢደርስበት ከጨዋታው ሁሉ ሊገለል ይችላል። ያ ጉዳት እንደገና 10 ጊዜ እየደጋገመ ሊያስቀያየው ይችላል። ለወራት የሚያስቀምጥ ጉዳት እንደዚህ እንደ ACL አይነት ጉዳት እና በዚህ እድሜ ሜሲም ሮናልዶም እንዲህ አይነት ጉዳት ከገጠማቸው አደጋ ነው። ዘላለም ሊያቆሙ ይችላሉ። ሊያቆሙ ስለ ሊመለሱ ይችላሉ ከጉዳቱ ግን ከዛ በኋላ የቀድሞውን ብቃታቸውን ማሳየት አይችሉም። እና እንደዚህ አይነት ነገሮች ሁሉ አሉ። ሜሲ ዘንድሮ ሁለተኛውን ባሎን ዶር ካሸነፈ በታሪክ አሁን ሜሲ ላይ መድረስ ይሆናል እሽቅድምድሙ እንጂ ከሮናልዶ ጋር ይቆማል። በቃ ሁለት በጣም ከባድ ነው ሁለት ልዩነትን ለማጥበብ። በታሪክ ደግሞ እዚህ ደረጃ ለመድረስ ለብዙ ተጫዋቾች ለመጪዎቹ እንኳን ክብት ቢሆን እድሜ ዘመናቸውን ሁሉ ያለማቋረጥ በተጫዋችነት ዘመናቸው ሁሉ ከፍ ባለ ኤክሰለንስ መጫወት አለባቸው። በዛ ይልቀት ደረጃ ላይ መቆየት እንደ ሜሲና እንደ ሮናልዶ ከዚህ በኋላ ስንት ጊዜ እናየዋለን? ይሄ በጣም ከባድ። የተጫዋቾቹ የግል ተሰጥኦም የግል መሰጠትም የግል ስፖርታዊ ፕሮፌሽናል ስብዕና እንዲሁም ደግሞ ተሰጥኦም ይጠይቃል። ስለዚህ የሜሲ ደጋፊዎች ኮፓ አሜሪካን አፍጥጠው የሚከታተሉት ለዚህ ነው። ቅዳሜ ለእሁድ ለሊት ሜሲ ጉልህ ሚና ተጫውቶ አርጀንቲናን ሻምፒዮን ካደረገ ከሰኞ ጀምሮ ወሬው የሚሆነው ሜሲ ዘንድሮ ባሎን ዶር አሸናፊ ይሆናል የሚል። ባለፈው ግን ለአንዴ ጠይቀኝ እንደመለስኩት እኔ 100% ይሆናል ብዬ እንደ ቀድሞቹ ጊዜ መናገር አልችልም። ኮፓ አሜሪካ ብቻ በቂ ነው ወይ ይሄን ለማድረግ ለሚለው አይሆንም ማለትም አልችልም። ይሆናል አው ብዬ 100% አፌን ለመሙላት ይቸግረኛል። የዘንድሮ ባሎን ዶር ምርጫ የነጥብ ፉክክር ይሄ የነጥብ መቀራረብ የጠበበበት እንደሚሆን ነው ምገምተው። እንደዛ ከሆነ ሜሲ ቢያሸንፍም በጠባብ ልዩነት አላል። ሜሲ ቢሸነፍም ሌላ ቢያሸንፍም እንዲሁ በጠባብ ማርጅን የሚያሸንፉ ነው የሚሆነው የሚመስለው። ግን ያንን ለማለት መጀመሪያ ሜሲ ኮፓን ማንሳት አለበት። 150 ጨዋታዎችን ተጫውቷል ለብራዚል ብሔራዊ ቡድን። 151ኛው ነው የቅዳሜ ለሊቱ የአርጀንቲና የሜሲ 150 ጨዋታ። አሁን 151ኛው ጨዋታ ነው የሚጫወተው። 151 ጨዋታ ዋንጫ የለም። ይሄ አልኩት እንግዲህ ለአርጀንቲና ኦሎምፒክ ቡድን አይደለም ላችሁ ለዋናው ብሔራዊ ቡድን ኦሎምፒክ ቡንዱ ላይ ዋንጫ የለም። በኦሎምፒክ አለ ወርቅ ሜዳሊያ ዋንጫ የሚባል ነገር ነው አሁን እያወራን ያለን የዋንጫ ስለሆነ ጨዋታው የቅዳሜ ለሊት። የምንጊዜም የአርጀንቲና ብሔራዊ ቡድን አሲስት ሜከር ወይም ደግሞ ጎል የሆኑ ኳሶችን ያቀበለም ነው 46 አሉ። የሀገሩ ከፍተኛ ጎል አስቆጣሪም ነው 76 ጎሎች በስሙ አስመዝግቧል። ምናልባትም
የዘንድሮ ኮፓ አሜሪካ የመጨረሻ ድሉ ሊሆን ይችላል። በአርጀንቲና ብሔራዊ ቡድን በኮፓ ውድድር ላይ ዋንጫ ማምጣት የመጨረሻ ድሉ ሊሆን ይችላል። ዓለም ዋንጫን አስቦ ካልሆነ በስተቀር ሜሲ ዋንጫውን ካገኘ ከአርጀንቲና ጋር ይበቃኛል ማለት አይቀርም። ግን ዓለም ዋንጫ ከአንድ አመት በኋላ ስላለ እንደዚህ አይነት ውሳኔ ይወስናል ብዬ አልጠብቅም። ከዓለም ዋንጫ በኋላ ግን ውጤቱ ሰመረም አልሰመረም ሊዮኔል ሜሲ ያድረሳችሁ ይበቃኛል ብሔራዊ ቡድን ጨዋታ ይላል። ከዚህ በፊትም ብሏል እኮ ከዚህ በፊትም እኮ ከሪታየርመንት ተመልሶ ነው ከጀርመኑ የዓለም ዋንጫ ሽንፈት በኋላ እኮ ያ ሁሉ መብጠልጠል ይደረሰበት። አሁንም አርጀንቲናውያን ለሜሲ ፍቅር ቢኖራቸውም ዘላል ከማራዶና ጋር ማያስተያዩት እኮ ያቺ ብሔራዊ ቡድን ክብር ስለሌለች አሁንም ኮፓ አሜሪካን ቢያሸንፍ ከማራዶና የ86 ዓለም ዋንጫ ጋር ሊያስተካክሉት አይችሉም። የግድ ሜሲ ሮናልዶን ማራዶናን ለማስረሳት በአርጀንቲና ህዝብ ዘንድ የዓለም ዋንጫን በብቸኛ ጥረቱ እንደ ማራዶና ሁሉ ማምጣት አለበት። ይሄ ካልሆነ የማራዶና ስም ግዙፍ ነው። አሁን ደግሞ በህይወት የለም። አርጀንቲናውያን በትዝታ ሁሉ ጊዜ የበለጠ ትጀግናለህ አይደል ስትሞት። በህይወት እያለ ከሚሰጠ ክብር በላይ ከሞትክ በኋላ በትዝታም ታላቅ ተጫዋቻችን ነበር፣ ትልቅ ዜጋችን ነበር እያሉ ማሞገሳቸው ሐውልትም ይሰራል ከሞትክ በኋላ ነው በአብዛኛው። አሁን እንኳን ዳን ተጫዋቾች አሰልጣኞች ይሰራላቸዋል። ሜሲም በኑ ካምፕ ስቴዲየም ወጣ ብሎ እንዲሰራለት ቦርዱ እኮ በመሰረተ ሐሳብ ደረጃ ተስማምቷል። በህይወት እያሉ መስራት ተጀምሯል። አይ አርሰናል ተጫዋቾች ቴሪ ዳን ኤምሬትስ ዙሪያ ቴሪ ኦንሪ አላቸው። ግን ብዙ ጊዜ ግን ሐውልት የሚሰራልህ ከሞትክ በኋላ እና አሁን ለማራዶና ያለው ክብር ጨምሯል። እንዲያውም ትላንትና አዲስ መጽሐፍ ወጥቷል። ጊሌን ባሌጌ በእንግሊዘኛ አዲሱን የዲየጎ ማራዶና መጽሐፉን አውጥቷል። አዳዲስ መጽሐፎች እየወጡ ነው ስለ ማራዶና። አዳዲስ ዶክመንተሪዎችም ከሞተ በኋላ እያየን ከሞተ በኋላ እንዲያውም ይገናል የስፖርታዊ ጀግና ሁሌ። ሜሲም አዝኗል በማራዶና ህልፈት እንደ አርጀንቲናውያን ሁሉ። አርጀንቲናውያን ለሜሲ የሚሰጡትን ደረጃ ግን ከማራዶና ጋር ለማስተካከል ሜሲ መውጣት ያለበት ኪሊማንጃሮ ኤቨረስት አለ ከፊት ለፊቱ። ከባድ ፈተና ነው። ኮፓ አንድ እርምጃ የሆነ ማስተዛዘኛ ሊሰጠው ይችላል። ቢሆንም የማራዶናን ስም ለመገልበጥ ግን አያስችለውም። የተቀረው ዓለም ግን ሜሲ ኢዝ ዘ ቤስት ይላል። ከማራዶና ይልቅ ኢዝ ቤተር፣ እንደውም ከዛም አልፎ የዓለም ኮከብ ተጫዋች ነው፣ ምርጡ ነው ይላል አብዛኛው። ማራዶና ልክ እንደ ክርስቲያኖ ሮናልዶ ሁሉ ባላንዶርም ስለሌለው እንግዲህ ማራዶና ባሎንዶር አለው እኮ ግን ያለው እንደዚህ እነ ሜሲ በሚሸለሙበት አይነት ምርጫ አይደለም። 1995 ላይ ለክብሩ ተብሎ ፍራንስ ፉትቦል ያንኑ ባሎንዶር ሸልሞታል። ምክንያቱም ዲየጎ ማራዶና በተጫዋችነት በነበረበት ዘመን ላይ ባሎንዶር ይሰጥ የነበረው ለአውሮፓውያን ብቻ ነበር። 1995 ላይ ነው ጆርጅ ዌያ ታሪኩን የቀየረው። አውሮፓ ውስጥ የሚጫወት አፍሪካዊ ላይቤሪያዊ ነው ጆርጅ ዌያ። የዛሬው የላይቤሪያ ፕሬዚደንት ያኔ ባሎንዶሩን ሲያነሳ የመጀመሪያው ከአውሮፓ ውጭ የተሸለመ ተጫዋች ተባለ። በኋላ ፍራንስ ፉትቦል ይሄ ነገር ፌር አይደለም አለ፣ ርት ይጎለዋል ውሳኔያችን። ብዙ ላቲን አሜሪካውያን ተጫዋቾች ኮከብ በሆኑባቸው ዘመናት ባሎንዶር ምርጫ ውስጥ ሳይገቡ ቀርቷል። ግን እንደ ማራዶና የተጎዳ የለም። 84 85 86 በእነዚህ ሶስቱ ዓመታት በአውሮፓ የገነነው ተጫዋች ዲየጎ ማራዶና ነበር። ከናፖሊ እስከ 87 ድረስ ሞሰ 90 ድረስ ሄዷል ለፍጻሜ። ግን ያ የ1980ዎቹ አጋማሽ ላይ የነበረው ብቃቱ ድንቅ ነበር። ያኔ ምርጫው እንደዛ ቢሆን ኖሮ ማራዶና ባሎንዶሩን ያገኝ ነበር። እነ ፕላቲኒ ነው የተቆጣጠሩት 83 84 85 ሚሼል ፕላቲኒ ያሸነፈ በተከታታይ 3። ከዛ በኋላ ነው ሆላንዳውያን ጀርመናውያን የመጡት። ስለዚህ ዲየጎ የወርቅ ኳሱን አሸንፏል ባሎንዶር። ያሸነፈው ግን በሌላ መልክ በልዩ ስነ ስርዓት ነው የሰጡት። ሁል ጊዜ ለአርጀንቲና ዋንጫን በማሸነፍ ህልሜ ታትራለሁ ይላል ሊዮኔል ሜሲ። ይሄ ውድድር
በርካታ ጊዜ ለዋንጫ ተቃርቤ ነበር። አሁንም እስከቻልኩት ድረስ ትግሌን እቀጥላለሁ። በክለብ ደረጃ ብዙ ክብሮችን ማሸነፍ ያስደስታል። በአርጀንቲናም እንዲሁ ካሸነፍኩኝ ደስታው ያው ነው ብሏል። ይሄ ውድድር ከመጀመሩ በፊት ለፍጻሜ ደርሶ መሸነፍ ራሱ ለሊዮኔል ሜሲ ውድቀት ነው። ውድ አልባጆች ንጽጽሩ ከራሱ ጋር ከሌላው ጋር አይደለም። ሁለተኝነት እኮ የሚያስፈነጥዛቸው ቡድኖች ይኖራሉ። ለሜሲ ግን ውድቀት ነው ነገ ከተሸነፈ። ምንድን ነው የምትለው አንተ እስቲ? ውድለታውን ስንገናኝ አርጀንቲና ብትሸነፍ አይ ሜሲ አልቀን ነው ነው የምትለኝ እንጂ ብራቮ አርጀንቲና ሁለተኛ ጨርሷል የለም። ስለዚህ ማሸነፍና ማሸነፍ ይሄ ውድድር ከመጀመሩ በፊትም አላማ አድርጎ የተነሳው ይሄን ነው። ያውቀዋል መስፈርቱ ለሱ የተለየ እንደሆነ። ኔይማር በበኩሉ የፔሌን ሪከርድ ሊሰብር ተቃርቧል። በጎል ፔሌ 77 ጎል ነው ያለው። እንግዲህ ፊፋ በመዘገበው በብሔራዊ ቡድን ኔይማር 68 ነው። ከዚህ በአንድ ጨዋታ ይሄን ሁሉ ያገባል ተብሎ አይታሰብም። ግን ይሄም ዋንጫ ቢያነሳ ፍጻሜው ላይ ጎሎችን ቢያስቆጥር የበለጠ ያስጠጋዋል ወደ ፔሌ ሪከርድ። የፔሌ 3 የዓለም ዋንጫ እንዳልኩ በዓለም ዋንጫ ከሆነ መስፈርቱ ብራዚላውያን ማንንም ሊደርስበት አይችልም። እንግዲህ በዚህ መሰረት ነው ሁለቱም ይገናኙት። ሁለቱ ጓደኛሞች ወዳጅነታቸው ይለያል። ውድ አድማጮች እንደምታውቁት ኔይማር በአንድ ወቅት ቀደም እንዳልኳችሁ ሜሲ በየለቱ ይናፍቀኝ ነበር ባል የልብ ጓደኛዬ ነው አለ። ለዚህ ጨዋታ በሰጠው መግለጫም እንዲህ ነው ያለው ስለዚህ ራስ ስለዚህ ስለ ጓደኝነታቸው። ሜሲ ከዚህ በፊትም እንደተናገርኩት አለ ከተመለከትኳቸው ተጫዋቾች ሁሉ ካየኋቸው ተጫዋቾች ሁሉ የላቀው ምርጡ ነው፣ ትልቁ ወዳጄም ነው። አሁን ግን በፍጻሜ ላይ ተገናኝተናል። በዚህ ጨዋታ በተቃራኒ እንፎካከራለን፣ ባላንጦች ነን ያለው። ይህን ዋንጫ ማሸነፍ ፈልጋለሁ እኔ። የመጀመሪያ ኮፓ አሜሪካ ይሆንልኛል። ሜሲ ለሀገሩ የመጀመሪያ ዋንጫውን ለማሸነፍ ሁልጊዜም እንደተመኘ እንደሆነ አውቃለሁ። ብራዚል በሌለችበት ቦታ ሁሉ እኔ ለሜሲ ሳጨበጭብ ኖሬያለሁ አለ ኔይማር። በዓለም ዋንጫ በ2014 ዓለም ዋንጫ ከጀርመን ጋር ለፍጻሜ ሲቀርቡ ለእርሱ ድጋፌን የሰጠሁት ለዚህ ነው። አሁን ግን ተጋጣሚው ብራዚል ነው አለ። እኛ ነን ተጋጣሚው። ጓደኝነትን ወደ ጎን እናደርገዋለን። ጓደኝነታችንን ያዝ እናደርገውና ለማሸነፍ እንጫወታለን። በአንድ በኩል ሜሲን እንዴት እንደሚወደው ይናገራል። ሜሲ ዋንጫ እንዲያሸንፍ ምኞቱ ነው፣ ግን ከብራዚል ጋር ተጫውቶ አይደል። ሁሌ ለሜሲ ሳጨበጭብ የኖርኩት ለዚህ ነው ነው የሚለው። ብራዚል ውስጥ ታዲያ ደጋፊዎች ህብረት የላቸውም። ዘላለም አሁንም ለፍጻሜው አርጀንቲና እንደግፋለን የሚሉ ብራዚላውያን ደጋፊዎች መጥተዋል። ምክንያቱም ይሄ ኮፓ አሜሪካ ራሱ ውድድሩ እንዲደረግ አይፈልጉም ነበር። በከፍተኛ ፍርድ ቤት እኮ ነው ጉዳዩ ግልግል ያገኘውና ውድድሩ እንዲከናወን የተደረገው። ከ500,000 በላይ ብራዚላውያን በኮቪድ-19 በወረርሽኙ ቁም ስቅላቸውን አይተዋል፣ ሞተዋል፣ ማቀዋል። የብራዚል መንግስት ግን ሌሎች ሀገራትን በዚህ ምክንያት ውድድሩን አናስተናግድም ሲሉ የተጣለውን ውድድር አነሳ። 2019 ላይ ያዘጋጀውን ውድድር አሁን ማዘጋጀት ምን ይፈይዳል? ልክ እንደ 2014 ያለ ዋንጫ ሁሉ ብራዚላውያን አሁን ሀገራቸው ትልልቅ ውድድሮችን እንድታዘጋጅ አይፈልጉም። ያኔም በስንት ተቃውሞ ነው እዛ አማዞን ጫካ መካከል በሚገኙ ከተሞች ላይ ስቴዲየም ሰርተ 100 ሚሊዮን ዶላሮችን ከመታወጣ እዛ አካባቢ ላለው ኢንዲጂነስ ቁጥራቸው አናሳ ለሆኑት ብራዚላውያን ዜጎች ወይም ብሔሮች ለነሱ የሚሆን ትልልቅ ሆስፒታል መገንባት ይሻላል የሚሉ የማህበረሰብ ጤና ተሟጋቾች፣ የማህበረሰብ አክቲቪስቶች ነበሩ። አንቂዎች ብዙ ሰላማዊ ሰልፎች ሲደረጉ ነበር። 2014 የዓለም ዋንጫ መክፈቻ ላይ የሀገሪቷ ፕሬዚደንት በክብር እንግድነት ቢገኙ ስድብ ነበረ ሲሰደቡ፣ ተቃውሞ በስቶባቸው ነበር። ስቴዲየም ውስጥ ይሰማ የነበረው ተቃውሞ እና በዚህና በሌላም ምክንያት ደጋፊዎች
ብራዚላውያን ሙሉ ልባቸው ለብራዚል ብሔራዊ ቡድን አይደለም። ለአርጀንቲና ለመደገፍ ነው። አዎ ይሄ ታይቶ ማይታወቅ ነገር። ቁጥራቸው ምናልባት አብላጫ ላይሆን ይችላል። ግን እንዲህ አይነት ድምጾች ይሰማሉ። ሰሞኑን ለዚህ ነው ኔይማር በኢንስታግራም ገጹ ላይ መልስ የሰጠው። እኔ ኩሩ ብራዚላዊ ነኝ አለ። ከብዙ ፍቅር ጋር በብራዚላዊነት እኮራለሁ፣ በሀገር እኮራለሁ። የዞትር ህልሜ ለብራዚል ብሔራዊ ቡድን መጫወትና ደጋፊዎችም ሲዘምሩልን ማየት ነው። ብራዚል በተወዳደረችበት ቦታ ሁሉ እግር ኳስ ይሁን የቁንጅና ውድድር አለ ለሌላ ደግፌ አላውቅም። ብራዚልን ለወከለ ሁሉ አጨብጭቤያለሁ። መቼም ቢሆን ሀገሬን በድጋፍ አልከዳም። አትክዱ ሀገራችሁን በድጋፍ በሌላ ምክንያት። እንደዛ ነው። ለብራዚል ብሔራዊ ቡድን ለሴሌሳው ማጨብጨብ ነው ያለባችሁ። የኔማር መልእክት እንግዲህ ለሀገሩ 10ኛ የኮፓ አሜሪካ ክብርን ለማስገኘት ነው የሚጫወተው። እሱ ምንም አላሸነፈም። እሱ ያለበት ቡድን ያሸነፈው ኮፓ የለም። ግን ለብራዚል ግን ኮፓ አሜሪካ አዲስ ነገር አይደለም። 9 ጊዜ ያሸንፋለች። 10ኛ ጊዜ እንድታገኝ ነው የሚጫወተው። ብራዚል ካሸነፈች ከ1993 ወዲህ ተከታታይ ኮፓ አሜሪካን አሸነፈች ይባል። 2019 ያሸንፋለች። አሁን ደግሞ ደገመች ማለት ነው። ባለፉት 13 የነጥብ ግጥሚያዎች ሀገሩ ብራዚል አልተሸነፈችም። በኮፓ አሜሪካ 2 ጎል ብቻ ነው የተቆጠረባት። አሁን እንግዲህ በነጥብ ጨዋታዎች ነው ያልኳችሁ፣ 13 ተከታታይ የነጥብ ጨዋታዎች ላይ አልተሸነፈችም ብራዚል። በሁሉም ውድድሮች ካለን ግን በወዳጅነት ጨዋታ ተሸንፋለች። መቼ? የት? በቅርቡ በሳውዲ አረቢያ በተዘጋጀ የወዳጅነት ጨዋታ 2019 ላይ ማን ያሸነፋት? አርጀንቲና። ያሁኑ የዛሬው የነገ ተጋጣሚው ያ ጨዋታ የወዳጅነት ጨዋታ ተባለ እንጂ ብዙ እልህ የታየበት ነበር። 43 ፋውል 43 ጥፋት የተመዘገበበት በሁለቱም በ46 ፋውል የተመዘገበበት። ብራዚል በኳስ ቁጥጥሩ ረገድ የበላይ ሆና በተታይም በዛ ጨዋታ፣ አርጀንቲና ግን 14 የጎል ሙከራ አስመዝግባ ነው የወጣችው። ብራዚል 6 ነው የሞከረችው። ኳስ ቁጥጥሩ የብራዚል ቢሆንም ብራዚል ግን አርጀንቲናዎች ጎል ጋር ሙከራ ማድረግ የቻለችው 6 ጊዜ ብቻ ነበር። አርጀንቲናውያን 14 የጎል ሙከራዎችን አስመዝግበዋል። በዛ ታዲያ 2019 ላይ በነበረው በዚህ ጨዋታ ላይ የተሰለፉት ተጫዋቾች አብዛኛዎቹ ኦልሞስት ሁሉም ማለት ይቻላል በዚህኛው ስብስብ ውስጥ አሉ። የሳውዲ አረቢያው ያ ጨዋታ ፍንጭ ሰጠን ይሆን? አርጀንቲና የኮፓ አሜሪካ ሻምፒዮን ትሆናለች ለሚለው ይሄ እንግዲህ የቅርብ ጊዜ ታሪክ ቢሆን እንኳን ታሪክ ሳይሆን ወቅታዊ ብቃት ነው አንድን ቡድን አሸናፊ የሚያደርገው። ሁለቱም እንግዲህ ኔይማርም ሜሲም አዲስ ታሪክ ለመጻፍ ነው የሚጫወቱት ማለት ነው። ኔይማር ላይ የሜሲ ያህል ጫና ላይኖር ይችላል። አይኖርም። ምናልባትም እድሎችም ስላሉት ከዚህ በኋላ ኮፓ አሜሪካ የመሳተፍና እድሜውም ገናም ስለሆነ እድሎችን አግኝቶ ዋንጫ የማግኘት ተስፋም ሊኖረው ይችላል። እናልከው ጫናው በዚህ መንገድ ሊቀንስ ይችላል። የሜሲ እኮ ለክለብ የሰራኸውን ያህል ለብሔራዊ ቡድን አልሰራህም። ኔይማር አሁንም ፖስተር ቦይ ነው የብራዚል ብሔራዊ ቡድን። ዋናው ማስታወቂያ ቢያስፈልግ በብራዚል ብሔራዊ ቡድን ላይ የተሰራ ማስታወቂያ በኔይማር ነው የሚሰራው መጀመሪያ፣ ቀጥሎ ነው በሌሎች የሚከተሉት። እሱ ፊት ሆኖ እነሱ አጅበውት ከኋላ ሆኖ ካልሆነ በስተቀር ኔይማርን ወደ ጎን አድርገ ማስታወቂያ አትሰራ በብራዚል ብሔራዊ ቡድን። ወደ ፓሪስ ሳን ጀርመን ከተዘዋወረ በኋላ ግን ይሄ ተጫዋች የፖቴንሻሉን ያህል አድጓል የሚለው ነገር አሁንም ያነጋግራል። በ2017 ከባርሴሎና ወደ ፒኤስጂ የተዘዋወረ ለባሎን ዶር ተብሎ ነበር፣ ግን ለገንዘብ ብቻ ይመስላል። ብዙም ሳይቆይ ነው ከዛ ክለብ ለመልቀቅ እኮ ፍላጎት ያሳየው። በዚህ ላይ ደግሞ በፓሪስ ቅድም አንድ አድማጫችን እንደጻፈው ትኩረቱ እንደ ባርሴሎና አይደለም። የፈረንሳይ ሚዲያዎች አንዳንድ ጊዜ ኔይማር ጊዜ አለው ይላሉ። ፍላጎት የሚያጣበት ያስታውቅበታል። ፓሪስ ሳን ጀርማ ከዲጆን ሲጫወት ሊሆን ይችላል፣ ከኦንዤ ከሎሪዮን ብቻ በብቃት የማይመጣጠኑት ቡድኖች ሲሆኑ
አንዳንድ ጊዜ ፍላጎት ፍላጎቱ ሲቀዘቅዝ ይታያል ይላሉ። ይህ በእንዲህ እንዳለ ደግሞ እዛው ፈረንሳይ ውስጥ ለፓሪስ ሳን ጀርመን መጫወት ከጀመረ ወዲህ ነው ወሲባዊ ትንኮሳ ፈጽሞብኛል ብላ አንዱ የከሰሰችው ፍርድ ቤት ጉዳዩ ሄደው ስሙ በክፉ የተነሳው። እንደዚህ መሆኑ ግን አሁንም የብራዚል ብሔራዊ ቡድን ዋነኛ የስበት ማዕከል ነው፣ የእንቅስቃሴው የስበት ማዕከል በሚሊተሪ እንደዛ ይባላል አይደል? እንቅስቃሴዎች ሁሉ ወደ ሜሲ መጨረሻቸው ወደ ሜሲ ጋር እንዲሆን የሚፈልገው በአርጀንቲና ልክ በማን ነው በብራዚልም እንቅስቃሴዎች ሁሉ ኔይማር ጋር እንዲሆን ይፈልጋል። አሁንም ፖስተር ቦይ ነው፣ አሁንም የቡድኑ ታክቲካል ወሳኝ ሰው ነው። አንዴ ዋን ነው የስበት ነጥብ በጨዋታው እንቅስቃሴ እና እንግዲህ ዘላለም እንዴት ነው ኮፓ አሜሪካን ቢያሸንፍ የኔይማር ስም በብራዚል ዘንድ በብራዚላውያን ደጋፊዎች ዘንድ አሁን ካለው ይገናል ወይ? ይሄን አብረን ነው የምናየው። እነዚህ ተጫዋቾች ካላቸው ደረጃ አንጻር ኮፓ አሜሪካ ብቻ ግን በቂ አይመስልም። በክለብ ካስመዘገቡት ውጤት ካላቸው ትልልቅ የገዘፈ ስብዕና ውድድሩን ስታዩ ያንስባቸዋል። ዓለም ዋንጫ የበለጠ የሚፈተኑበት አሁን ትልቁ የወርቅ ሚዛን ለነሱ ጎልድ ስታንዳርድ የምትለው የዓለም ዋንጫ ነው የሚመስለው። እዛ ለመድረስ ግን ይሄንን አሸንፎ ደግሞ ቢያንስ ጩኸቶች ቀነስ እንዲሉ ማድረግ ይችላል። በተለይ ለሊዮኔል ሜሲ ምን ትላለህ አንተ? ግምት ስጥስ። ውጥረቱ ከባድ ነው ማለት አሁን ባለው የተጫዋቾች ስብስብ ብራዚል በጣም ጠንካራ እንደሆነች ያስታውቃል። በመከላከሉ በአማካይ በኩልና በፊት መስመር እጅግ በጣም የሚያስፈሩ ተጫዋቾች ያሉበት ጠንካራ ስብስብ ነው። በብራዚል ደረጃ አርጀንቲና ተሆናለች ማለት ደግሞ አስቸጋሪ ነው። አሁን ተመልክተናል ከዚህ በፊትም በዓለም ዋንጫ የነበሩት የአርጀንቲና ስብስብ አሁን ካሉት ጋር የተወሰኑ ልዩነት ቢኖረው ልክ አሁን ሜሲም እኮ የተወሰኑ ኳሶችን አሲስት ያደርግላቸዋል ግን የማይጠቀሙ ተጫዋቾች በፊት መስመር ላይ ነበሩ። በፊት አሁን እንደነ ሂጉዌን እድሎችን አግኝቶ አይጠቀሙም ነበርና አሁን ይከብዳል። አሁን ደውም ትንሽ ሊያግዘው ይችላል ተብሎ የሚታሰቡ እንደነ ዲማሪያና እንደነ ላውታሮ ማርቲኔዝ ትንሽ ክለቡን የቀየሩት ይመስላል፣ ብሔራዊ ቡድኑን የቀየሩት ይመስላል። የነነዛ አሁን እንደነ ሂጉዌን በጣም አስቸጋሪ ነበረው የዛ የጀርመኑ ሽንፈት እንደነ ሂጉዌን ነበረው ሲወቀሱ የነበሩት። ግን ሜሲ የተቻለውን እኮ ጥረት አድርጓል። ሸክሙ ግን ጫናው ያለው እሱ ላይ ስለነበረ ከዋንጫ ውድድር ሲወጡ ይሄ ብሔራዊ ቡድን ለኔሌል ሜሲ ላይ ነበር ጣቱ ሲቀሰር የነበረው። የተቻለውን ግን አድርጓል። ግን አንድ ተጫዋች ብቻውን ብሔራዊ ቡድን ይቀይራል ማለት ከባድ ነው። ያ ነው እኮ ጫናው። አስገራሚው ነገር እዚህ ጋር ነው። ሊዮኔል ስካሎኒ አሰልጣኙ ምን አለ? ሜሲ ሁሉም ጨዋታ ላይ ተሳትፏል፣ በእርሱ ላይ አለመደገፍ አይቻልም። አሁን ጫና በዝቶበታል። አጥቂዎች ባያገቡ ሜሲ የታለ? ለምን አያገባም ነው የምትለው? አጥቂዎች ኳስ ባይደርሳቸው ሜሲ ለምንድን ነው የማይፈጥረው? ቅድም እንዳልኩ ሁለተኛ ቢጨርስ እንኳን አይ ለሜሲ ውድቀት ነው የሚባለው። አሰልጣኙ ደግሞ ስካሎኒ ሁሉም ጨዋታዎች ላይ ነው ያሰለፈው፣ አልቀየረውምም፣ ተጠባባቂም አላደረገውም። አው ኮሎምቢያ ለት እንደዛ ደሙ እየፈሰሰ እንኳን ከፓራጓይ ጋር ልንገር ይወል ከፓራጓይ ጋር በመድቡ የመጨረሻ ጨዋታ አርጀንቲና ማለፏን አረጋግጣለች። ስካሎኒ 6 ቋሚ ተሰላፊዎችን ተጠባባቂ አደረገ። ሜሲ ግን ገብቷል። 90 ደቂቃ ነው የተጫወተው። 90 ደቂቃ ምናልባት እሱ ፍላጎት ቀደም እንዳልኩ ይወል ሜሲ ሳይኖር የአርጀንቲና ስታይል ሁሉ ሊቀየር ይችላል፣ ታክቲኩ ሊቀየር ይችላል። አሰልጣኞች ይሄንንም ሰክተውም ሊሆን ይችላል። ነገሮችን ደግሞ አጫውተን መቀያየር በቶርናመንት ላይ በለቀጣዩ ጨዋታ ሊጎዳ ይችላል፣ ከሪትም ሊያወጣ ይችላል። አንድ ምክንያት ይሄ ነው። ሁለተኛው ምክንያት የምትጠረጥረው ደግሞ ራሱ ሜሲን ተጠባባቂ አርገ አንተ የት ልትገባ? እሱ አሁን ስመኘው የነበረው ውድድር ነው መገኘም፣ በቃ ተዘጋጅቻለሁ ለዚህ ጨዋታ፣ ቀበቶዬን ታጥቄያለሁ፣ ዋንጫ ወይም ሞት በሚልበት ሰዓት ላይ አይረፍ ብለ ተጣዋቂ ብታረገው ደስ ይለዋል ወይ? አሁን በግማሽ ፍጻሜው ጨዋታ ላይ ቁርጭምጭሚቱ ስር ካልሲው ደም በደም ሆኖ ታይቷል። አዎ ኮሎምቢያ ጨዋታ። አዎ እንዴት ነው እንደዚህ አይነት አካላዊም አእምሯዊ ጫና ውስጥ ሆኖ ነው የሚጫወተው ሜሲ? ሜዳ ላይ እንደዚህ አይነት ይሉ በተከላካዮች እነ ካሲሚሮ ገና አሉለት ነገ ለሊት
ከሜዳ ውጪ ደግሞ እንደዚህ አይነት የአምራይ ጫና አለበት እና አሰልጣኞቹ ራሱ አሰልጣኞቹ ስካሎኒ እንኳን አልደፈረም ምንም ኮ ሜሲኮ ያንን ጨዋታ ቢያርፍ ቡድኑ ቢሸነፍ እንኳን ማለፉ አይቀርም ግን ይሄንን አላደረገም ማለፉን ካረጋገጠ በኋላ እንኳን ተጠባባቂ አልተደረገም ይሄ ጫና ነው ዘላለም የሚያሳዝነው ሜሲ ላይ ያለው ስራው ቀላል እንዳልሆነ የተዝናናና የምትጫወተው እንዳልሆነ ነው ያሳየው እኛ የሚመስለን እኮ እግር ኳስ ተጫዋች እግር ኳስ ለኛ መዝናኛ ስለሆነ ገብተ እስቲ ለዝናና ብለ ለየጤና ጨዋታም ትጫወታለህ እነሱ አሁን ሙሉ ለሙሉ የሚዝናኑበት ይመስለናል አይደለም ጭንቀት አለው ሊዝናኑ አይደለም የሚጫወቱ እየተዝናና ተጫውት ይላሉ አንዳንድ አሰልጣኝ ግባና ራስን አሳይ ይሄ ከጫና ራስን ነፃ ለማድረግ የሚጠቀሙበት መንገድ ግን ያ ማለት ኃላፊነቱ ክብድ ኃላፊነቱ አስጨናቂ አይደለም ማለት አይደለም አሁን ግን የተዝናና ነው የሚጫወተው የሚባለው ማን ነው ሮናልዲኖ እንኳን ጫናው በጣም የሚሰማበት ጨዋታ እንደነበረ ይናገራል በተለይ ትልቅ ስትሆን ዝነኛ ስትሆን አንተ ላይ ነው የሚጫነው አሁን የአፍሪካ ዋንጫ 2000 የዘንድሮ አፍሪካ ዋንጫ ሲመጣ ኢትዮጵያን ሁሉ አቡበከር ናስር እንዲያገባ ይጠብቃሉ ይሄ ውሸት ነው እውነት ነው ምክንያቱም በክለብ እግር ኳስ ላይ ብዙ ጭብጨባዎችን ሰምቷል ብዙ ጎሎችን ምርጥ ምርጥ ጎሎችን ሲያስቆጥር አይተዋል አሁን እዚህ ላይ እዚህ ተጫዋች ላይ የአፍሪካ ዋንጫ ሲጀመር ያለውን ጫና አስበው ተዝናንቶ ሊጫወት አይችልም ባለህ ስኬት ልክ ኃላፊነትህም ከፍ ይላል ኃላፊነትህ ሲከብድ ደግሞ እንዲህ አይነት አስጨናቂ ነገሮች ይመጣሉ ጥሩነቱ ለብራዚላውያን ይሄ ጫና ቀነስ የሚለው ማራካና የነገውን ፍጻሜ የሚያስተናግደው የሪዮ ደ ጄኔሮ ስቴዲየም ባዶ መሆኑ ተመልካች አለመግባቱ ልክ እንደ ዌምብሊ ስቴዲየም ወይም እንደ ቡዳፔስቱ ፌሬክ ፑሽካሽ አሬና ድምቅ ያለ ፍጻሜን አናይም በተለይ ይሄንን የአውሮፓ ዋንጫ አይታችሁ ወደ ኮፓ ስትዞሩ ጸጥ ይልባችኋል ስቴዲየሙ ባዶ ወንበር ብቻ ነው ያለው ስለዚህ ቀደም እንዳልኩ ብራዚልን የሚቃወሙ ደጋፊዎች ማሉ ስላለ የደጋፊ መከፋፈል እንኳን ተፈጥሮ ለአርጀንቲና የሚያጨበጩ ብራዚላውያን ይሄ እንኳን የሞን ድሉ ጠባብ ነው ስቴዲየሙ ከገቡ ግን ቢሆንም ያ እንዳይኖር የሚያደርግ አንድ ጫና የሚቀንስላቸው ይሄ ሊሆን ይችላል ግን በሌላ በኩል ደግሞ አንዳንድ ተጫዋቾች አይ ደጋፊ ሲኖር ነው ይሻለን ይላሉ እንደ ኢትዮጵያ ፕሪሚየር ሊግ ያለው ደጋፊ ሳይኖር ነው የተሻለ ነገር ይቻላል ይሄን ዘንድሮ አረጋግጠናል አይደል ዘንድሮ የተሻለ ውድድር ሆኖ ግን እዛ ግን ሁሉም እንደ ሜሲ እንደ ኔማር አይነት ጫና ያለበት አይደለም ስለዚህ ደጋፊ ስቴዲየም ገብቶ ቢጫወቱ ደስ ይላቸዋል ይሄው ነው ብስራት ስፖርት ብስራት FM 101.1 ከመንሱር አብዱልቀኒ ጋር በመተባበር ብስራት ስፖርት